ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የዕለቱ ዜናችን ጀምሯል። በረከቴ ሸዋስ ዜናውን እመራዋለሁ። እስከ ዜናዎቻችን ፍጻሜ ድረስ ከኛ ጋር ሁኑ። ወደ ቀዳሚው ዜና አልፋለሁ። የአማራ ክልል ምክር ቤት የክልሉን የ2012 በጀት 47.4 ቢሊዮን ብር በማድረግ አጸደቀ። የክልሉ ገንዘብና ኢኮኖሚ ትብብር ቢሮ ኃላፊ ዶክተር ጥላሁን መሐሪ የበጀት ዓመቱን የማስፈጸሚያ በጀት ለክልሉ ምክር ቤት አቅርበዋል፣ ማብራሪያም ሰጥቷል። እቅዱ ካለፈው በጀት ዓመት በብር 3.8 ቢሊዮን እድገት ማሳየቱን ቢሮ ኃላፊው ለምክር ቤቱ ገልጸዋል። በጀቱ የተጀመሩና በአዲስ የሚጀመሩ ፕሮጀክቶችን ለማስፈጸም፣ እስካሁን የተጀመሩና ያልተሳኩ እቅዶችን ለማሳካት፣ ለድህነት ተኮር ዘርፎች ትኩረት ለመስጠት፣ ለስራ ዕድል ፈጠራውና ለሌሎችም አበይት ተግባራት ማስፈጸሚያነት እንዲሆን ታስቦበት እንደተዘጋጀ ማብራሪያ ተሰጥቷል። በበጀት አጠቃቀም በኩል ጥንቃቄ በማድረግ ለታለመለት ተግባር ብቻ መዋል እንደሚገባም ቢሮ ኃላፊው አሳስበዋል። በጀቱን በተመለከተ ያነጋገርናቸው የምጣኔ ሀብት ባለሙያ አቶ ካሱ ኃይሉ ከአማራ ሕዝብ ቁጥርና ከሕዝቡ ዘርፈ ብዙ ጥያቄ አንጻር በጀቱ በቂ ባይሆንም በአግባቡ መጠቀም ከተቻለ ግን የሚከፋ አይደለም ብለዋል። እንግዲህ የአማራ ክልል ምክር ቤት ሰሞኑን እኔ ባለኝ መረጃ 47.4 ቢሊዮን የሚሆን ብር የ2012 በጀት አጽድቋል። አክቹዋሊ ይሄ ከ2011 ዓመተ ምህረት ሲታይ ያ የተወሰነ እድገት አለው። ስለዚህ እኔ በአጠቃላይ በጀቱ ለመገምገም የሚችለው እንግዲህ በሂደቱ በሚያመጣው ውጤት ነው። በተለይም ለምሳሌ ለከተሞች ስራ ዕድል ማስፈጸሚያ ተብሎ የተመደበ ገንዘብ አለ፣ ጥቂት ገንዘብ ነው። እንደው በአጠቃላይ ስታይ ምን ያህል የስራ ዕድልን ይፈጥራል፣ ምን ያህልስ ክልሉን ትራንስፎርም ለማድረግ መንገድ ይከፍታል የሚለውን በሂደት ነው የምናየው። ያው ዞሮ ዞሮ በእያንዳንዱን እርምጃ የምንከታተለው ስለሆነ የበጀቱንም አፈጻጸም እንቅስቃሴ በሂደት የምናይ ይሆናል ማለት ነው። ከክልሉ የህዝብ ቁጥር አኳያ ምን ሊሆን ይችላል ብለህ ትገምታለህ? እንደ አንድ ባለሙያ እንግዲህ የህዝብ ቁጥር በጀትና የህዝብ ቁጥር ተመጣጣኝ መሆን አለበት፣ ያንን ከዛ ጋር ፓራለል መሆን አለበት የሚል እምነት አለኝ። እንግዲህ የአማራን ህዝብ ከዚህ ቀደም አንተም እንደምትገነዘበው የአማራ ህዝብ ቁጥሩ እንዲቀንስ በተለይም በአማራ ክልል ውስጥ በአማራ ክልል የህዝቡ ቁጥር እንዲቀንስ ተደርጓል። ከዚህ ቀደም እኛም በሰፊው ክርክር ስናደርግበት የነበረው ጉዳይ ነው። ስለዚህ ከዛ ጋር በተያያዘ የህዝብ ቁጥሩን መቀነሱ በእውነተኛነት የህዝብ ቁጥራችን የአማራ ህዝብ ቁጥር አሁን መንግስት ሪፖርት ያደረገው ከዚህ ቀደም አይደለም እና ያ አንዱ ተያይዞ ለዚህ ያደረሰው ነው። ስለዚህ የአማራ ህዝብ ቁጥር ተቀንሷል፣ የበጀት ኢምፕሊኬሽን አለው ብለን በተደጋጋሚ የተናገርነው አንዱ ይሄ ነው። ዞሮ ዞሮ ግን እንግዲህ በጀቱ ከፍተኛ ልዩነት አለው የሚል እምነት ነው ያለኝ እኔ። ስለዚህ ክልሉ እንደው ያለውንም በጀት እንዴት ይጠቀምበታል የሚለውን ወደፊት የምናየው ሆኖ ኤፊሽንትሊ የሚጠቀምበት ከሆነ ያን ያህል የሚከፋ አይደለም። ለወደፊቱ ግን እንደዚህ አይነት ኢምባላንሶች ሊቀጥሉ አይገባም። የህዝብ ቁጥራችን በትክክለኛ መንገድ ታውቆ የበጀት ድልድሉን በዛ ደረጃ ይሆናል። ክልሉ በራሱ ከሚያመነጨው ከሚሰበስበው ታክስ እንዲሁም ደግሞ ከፌዴራል የሚሰጠው ደግሞ ያን መሰረት አድርጎ አመታዊ በጀቱ ከሌሎች ክልሎች የህዝብ ቁጥር ፓራሌል የሆነ የኢኮኖሚ እንቅስቃሴውም እንደዛ ፓራሌል የሆነ መሆን አለበት የሚል ነው እና ከዚህ ቀደም ተያይዞ የመጣ ነገር ነው ኢምፕሊኬሽኑን አሁን የምታየው። እንደው በመጨረሻ ምናልባት አሁን የተያዘው ይሄ በጀት ከፕሮጀክቶችና መሰረተ ልማቶች አኳያ ክልሉ ላይ አሁን የተጀመሩ ያልተጠናቀቁ ገና ደግሞ ሊጀመሩ ሊሰሩ የሚገባቸው መሰረተ ልማቶች ይኖራሉ እና ከዚህ አኳያ ይህንን ተግባራዊ ማድረግ ይቻላል፣ የህዝቡን ጥያቄ መመለስ ይቻላል ብለው ያምናሉ? መጀመሪያም ላይ እንዳልኩ እነዚህን ነገሮች በሂደት መከታተል ይቻላል። ወደ 1.6 ቢሊዮን የሚሆን ገንዘብ ለነባርና አዲስ ፕሮጀክቶች ማስፈጸሚያ ተብሎ ተይዟል እኔ ባለኝ መረጃ እና አይ ቲንክ ይሄ ምን ያክል ያስኬደናል የሚለው እኔ ጥርጣሬ አለኝ።
ግን በደንብ ወጪን የኢፊሽንሲን በጨመረ መልኩ ክልሉ አሁን ማድረግ ያለበት ለውጥ በሚያመጣ መንገድ ላይ የአን ፕሮዳክቲቭ የሆነ የመንግስት ወጪ ላይ ሳይሆን ክልሉን ለውጥ በሚችል መልኩ ስራ ፈጠራ ላይ ፕሮጀክቶችን ሊጨርስ በሚችል መልኩ ገንዘቡን አሎኬት ማድረግ አለባቸው የሚል እምነት አለኝ። ጋዜጠኛ በሪሁን አዳንን ጨምሮ አራት ተጠርጣሪዎች ጉዳያቸውን የሚያዩት ዳኛ ከችሎት እንዲነሱላቸው የጠየቁትን ጥያቄ ዳኛው በተጠርጣሪዎች የቀረበው ጥያቄ አሳማኝና ምክንያታዊ አይደለም በሚል ውድቅ አድርገውታል። ተጠርጣሪዎቹ ሐምሌ 18 ቀን 2011 ዓ.ም ብይኑን ለመስማት ችሎት የቀረቡ ሲሆን የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በተጠርጣሪዎች የቀረበውን ጥያቄ ውድቅ ያደረገ ውሳኔ ሰጥቷል። ተጠርጣሪዎች ጉዳዩ በቀረበበት ወቅት የተጠረጠርንበት ጉዳይ የመፈንቅለ መንግስት ሙከራ በመሆኑ ሊታይ የሚገባው በወንጀል ህግ ቁጥር 238 እና ተከታታይ ድንጋጌዎች ስለሆነ በመደበኛው የወንጀል ስነ ስርዓት መሰረት እንጂ ከጉዳዩ ጋር ምንም ግንኙነት በሌለው የጸረ ሽብር አዋጅ ሊሆን አይገባም ብለን ለችሎቱ ክርክር ብናቀርብም ችሎቱ ጉዳያችን በሚገባ ሳይመረምር የፖሊስን አቤቱታ ብቻ በመቀበል በጸረ ሽብር አዋጅ መሰረት የ28 ቀን የጊዜ ቀጠሮ ሰጥቶብናል ብለዋል። የተጠርጣሪዎቹ ጠበቃ አቶ ሄኖክ አክሊሉ የችሎቱን ውሎ ሁኔታ በተመለከተ አጭር ማብራሪያ ሰጥተውናል። ተከታትለን እንመለስ። በዛሬው እንግዲህ የሐምሌ 18 2011 ዓ.ም ተምረት በነበሪውን አዳነ መዝገብ የተከናወነው የችሎት ስራ በጽሁፍና በቃል የችሎቱ ዳኛ ጉዳያችንን ከተጽኖና በገለልተኝነት ያዩልናል ብለን ስለማናምን እንዲነሱልን ቅሬታ አቅርበን ነበረ። በዛ መሰረት ፍርድ ቤቱ ብይን ሰጥቶበታል። ፍርድ ቤቱ ብይኑን ሲሰጥ ያለው ነገር ምንድነው? አንድ ህግ በሁከትና በጭብጨባ አይሻርም። ፖሊስ ተጠርጣሪዎቹ ላይ ጉዳዩን ባቀረበ ጊዜ የተሳትፎ ደረጃቸውን ለይቶ እንዲያቀርብ የጊዜ ቀጠሮ መዝገቡንም ይዞ እንዲቀርብ ትዕዛዝ ሰጥተን ነበረ። ፍርድ ቤቱ የጊዜ ቀጠሮ ሲሰጥ አስፈላጊ ሆኖ አምኖበት ነው እንጂ በተጽዕኖ አይደለም። የቀጠሮ የሰጠንበት ሁኔታ የህግ አግባብን የተከተለ ነው በሚል አቅርበን የነበረውን ጥያቄ በቂና አሳማኝ አይደለም ሲል ውድቅ አድርጎታል። ነገር ግን ህጉ ደግሞ አንድ ዳኛ እንዲነሳ አቤቱታ በሚቀርብበት ጊዜ በራሱ ላይ የቀረበበትን ጉዳይ የራሱ ዳኛ ሆኖ ማየት ስለሌለበትና በሌላ ዳኛ መታየት ስላለበት የቀረበውን አቤቱታ ተመልክቶ ተገቢውን ትዕዛዝ እንዲሰጥበት መዝገቡን በሬጅስትራር በኩል ወደ ሌላ ዳኛ እንዲመራ በሚል ትዕዛዝ ሰጥቶበታል። በዛም መሰረት የጊዜ ቀጠሮ መዝገቡ በጊዜያዊነት ተዘግቷል። ሬጅስትራር መዝገቡን አይቶ ወደሚመራው ዳኛ ይመራዋል። እስከዛ ጊዜ ግን ተጠርጣሪዎቹ በፖሊስ እጅ ይቆያሉ ማለት ነው። ስለዚህ በዛሬ ቀጠሮ የነበረው ሁኔታ ምንድን ነው? አቤቱታው በዳኛው ታይቶ ተቀባይነት አላገኘም። ነገር ግን ህጉ በሌላ ዳኛ ታይቶ ውሳኔ ማግኘት አለበት ስለሚል ወደ ሌላ ዳኛ ተልኮ መፍትሄ እንዲያገኝበት ተመርቷል ማለት ነው። በዚህ መካከል ተጠርጣሪዎቹ በማረፊያ ቤት ይቆያሉ ማለት ነው። ቀጠሮ እስከዚህ ይህንን ይመስል ነበረ የችሎት ውሎ። በአሁኑ ወቅት በዜጎች ላይ እየደረሰ ያለው እስርና ወከባ እንዲቆም ሰባት ተቃዋሚ ፓርቲዎች አሳሰቡ። ፓርቲዎቹ በወቅታዊ ጉዳዮች ዙሪያም መግለጫ ሰጥቷል። ሪፖርተራችን ትዝታ ወንድሙ መግለጫውን ተከታትላ ተከታዩን ዘገባ አጠናቅራለች። የሰኔ 15ቱን ግድያ ተከትሎ ያለበቂ ማስረጃ በየቦታው የታሰሩ የመንግስት ባለስልጣናትና የፓርቲ አመራሮች እንዲሁም ከጉዳዩ ጋር ምንም ተያያዥነት የሌላቸው ዜጎች እንዲፈቱ፣ ጉዳዩን በገለልተኛ አካል እንዲጣራ፣ ዘርን መሰረት ያደረገ እስራትና ጅምላ ፍረጃ እንዲቆም ሰባት ተቃዋሚ የፖለቲካ ፓርቲዎች ጠይቀዋል። በአማራ ክልል ውስጥ ታስረው የሚገኙ የመንግስት ባለስልጣናትና ንጹሃን ዜጎች ጉዳያቸው ተጣርቶ ከእስር እንዲለቀቁ እያሳሰብን በሌሎችም ላይ የሚደረገውን ማዋከብ እንዲቆምና ዜጎች ተረጋግተው ሰላማዊ ኑሯቸውን እንዲኖሩ መደረግ ይኖርበታል ብለን በጽኑ እናምናለን። የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ሕዝብ አብዮታዊ ፓርቲ አህፓ፣ የኢትዮጵያ ዲሞክራቲክ ሕብረት ኢህዴህ፣ የኢትዮጵያ ብሔራዊ አንድነት ፓርቲ አብሃፓ፣ የኦሮሞ ነጻነት ንቅናቄ ፓርቲ ኦነንፓ፣ የአፋር ህዝብ ነጻነት ፓርቲ አህነፓ፣ የአፋር ህዝብ ፍትሐዊ ዲሞክራሲያዊ ፓርቲ አፍዴፓ በጋራ በሰጡት መግለጫ የሲዳማ የክልልነት ጥያቄ በህጋዊ መንገድ ምላሽ እንዲያገኝና በዚያ ሳቢያ
በንጹሃን ዜጎች ላይ ጥቃት ያደረሱ አካላት ለህግ እንዲቀርቡ ጠይቀዋል። የአዲስ አበባ ባላደራ ምክር ቤትን ተከትሎ እየታዩ ያሉ ይህ ህገ መንግስታዊ አካሄዶችም መቆም እንዳለባቸው በመግለጫቸው አንስተዋል። ባላደራው ራሱ በሚያቀርበው ጥያቄ ላይ የመናገርና የመጻፍ መብት ህገ መንግስቱ የሰጠው መብት በእነዚህ ዜጎች ላይ ተግባራዊ አልሆነም። መግለጫ መስጠት ያልቻሉበት ሁኔታ ነው የምናየው። ሲጽፉ የሚጠየቁበት ሁኔታ ነው የምናየው። ህገ መንግስቱ በእነሱ ላይ ተግባራዊ አልሆነም። ህገ መንግስቱን የተላለፈ እርምጃ ተወስዷል። ይህ እንደ ፓርቲ መቆም አለበት የሚል አቋም ነው። በአሁኑ ወቅት በየአካባቢው የሚነሱ የክልል እንሆን ጥያቄዎች የሀገርን ህልውናና የዜጎችን አንድነት አደጋ ላይ እንዲወድቅ ያደረገው ክስተት መነሻው ዘርን መሰረት ያደረገው የፌዴራሊዝም ስርዓት በመሆኑ ይህ አወቃቀር ዜጎችን በሚጠቅም መልኩ ለመቀየር እንደሚሰሩም አስታውቀዋል። መርሃችን የክልል ጉዳይ በህገ መንግስት የተቀመጠው የክልልነት ጉዳይ ለሀገራችን አስኪ ነው። በመርህ ደረጃ የምንታገልበት እሱ ነው። ቀደም አቶ መርሻ እንዳስቀመጡት የወሰን ጥያቄ ቢሆን የአካባቢ ጉዳይ ቢሆን ህዝቡ መክሮበት ያንተ ከዚህ ተራራ መለስ ነው፣ የኔ ደግሞ ከዚህኛው ወንዝ መለስ ነው ብሎ ህዝቡ አምኖበት የተካለለ የተሰራ ነገር ቢሆን ኖሮ ይህ ሁሉ ምስቅልቅል ባልመጣ እዚህ ጣጣ ውስጥ ባልገባን ነበር። ነገር ግን ከላይ በወረደ ህዝብ ባልተወያየበት ባልተነጋገረበት ሁኔታ ላይ ክልል የሚባል ነገር መጣና አንተ ከዚህ ባለፈ ልታልፍ አችልም፣ እኔ ከዚህ መሄድ አልችልም የሚለው መፈነቃቀል መጣና አሁን ላለንበት ሁኔታ ተጋልጠናል። ስዊዘርላንድ ካየናት ትንሽ ከተማ ነች፣ ትንሽ ጎጥ ነች ብለን ማስቀመጥ ይቻላል። 8 ሚሊዮን ህዝብ የያዘች ነች፣ ግን ከ20 በላይ ክልሎች አሏት። ይሄ ማለት ለመስተዳደሩ ምቹ የሆነ ሶርስ ነው የዘረጉት ማለት ነው። ይሄ ማለት ህዝቡ ራሱ በይሁንታ የፈጠረው የአስተዳደር እርከን እሰየው ላይ የተቀበለው ሲስተም ነው ማለት ነው። ስለዚህ በሀገራችንም ልክ እንደዚህ አይነት ክልላዊ አወቃቀር የህዝብ ይሁንታ የሰፈነበት አወቃቀር መኖር አለበት። እነዚህ ፓርቲዎች በአንድነት ተጠናክረው ጥምረት በመመስረት ለምርጫ እየተዘጋጁ መሆናቸውም ገልጸዋል። አላማችን ተጣምረን መስራት ስለሆነ ተጣምረን በጥምረት መቀጠል በጥምረት መስራት ስለሆነ ለዚያ የሚሆን ፕሮግራም በማዘጋጀት ላይ ነን። ለዚያ የሚሆን መመሪያ ህገ ፓርቲ ህገ ህብረት ወይም የአላያንስ ህግ እያዘጋጀን ነን። ያለ ጥርጥር አብረን እንቀጥላለን ወደፊት እና ተስማምተን ተነጋግረን ብዙ ስራዎች አሁን ከዚህ በፊት አብረን የጀመርናቸው አሉ፣ ወደፊትም አብረን እንቀጥላለን እና ሁላችንም ደግሞ በሀገር አንድነት የምናምን ኃይሎች ነን። ለአማራ ህዝብ ሁለንተናዊ ጥቅም መከበር በየትኛው ማሰላለፍ ውስጥ የሚታገሉ አካላትን ማፈን ተገቢ እንዳልሆነ የባህር ዳር ከተማ ነዋሪዎች ተናገሩ። በተለያዩ አካባቢዎች በአማራነታቸው የታሰሩ ሰዎች እንዲፈቱ ነዋሪዎቹ ጠይቀዋል። ሪፖርተራችን ያለለት ወንድዬ ነዋሪዎቹን አነጋግሯል። የክልሉ ፖለቲካ እንግዲህ ከሰኔ 15 በኋላ ትንሽ የመረበሽ ሁኔታ ይታይበታል። በእርግጥ አሁን ህዝቡ ያው በሳል ህዝብ ስለሆነ አሁን በተረጋጋ መልኩ መደበኛውን እንቅስቃሴ እያከናወነ ይገኛል። ነገር ግን ያው ከዛ ወዲህ ለአማራ ህዝብ ታገላሉ የምንላቸውን ሰዎች እንዲህ የማሳደድና እነሱን የማሳደዱ ሁኔታዎች ትንሽ የሚመች አይደለም ለአማራ ህዝብ። ይህም ወደፊት መቀጠል የለበትም። እነዚህ ነገሮች የሚቀጥሉ ከሆነም ደግሞ እንደ ህዝብ መፍትሄ ያመጣሉ ብዬ አላምንም። ስለዚህ አሁን ወደ ነበረበት መደበኛ ሁኔታ ተመልሷል ብዬ አምናለሁ። ነገር ግን ህዝቡ በጣም በርካታ ጥያቄዎች አሉት። እነዚህ ጥያቄዎች መመለስ መቻል አለባቸው። የሚታገሉ ሰዎች ሊበረታቱ ይገባቸዋል እንጂ እንዲሁ መሳደድ የለባቸውም። በንግግር ማመን መቻል አለብን። ቁጭ ብለን ተነጋግረን የተሻለውን ሀሳብ ተግባራዊ ማድረግ መቻል አለብን። አዴፓም የክልሉ መሪ እንደመሆኑ መጠን ታጋዮችን ማበረታታት መቻል አለበት፣ አቅርቦ ማነጋገር መቻል አለበት። ሰኔ 15 ህዝቡ መሪ የሚለውን ሰው ነው ያጣ። አራቱም ቢሆኑ ሰዎች ለዚህ ህዝብ መሪዎቹ ናቸው፣ መሪ ናቸው ብሎ ህዝቡ ድጋፍ የሰጣቸው የለውጡ አካል ናቸው ብሎ የሚያምንባቸው ሰዎች ናቸው ያለፉት። ግን ከዛ ተከትሎ ግን የሆነ ከሰማይ ወደ ምድር አይነት ነው ለውጡ፣ የሰማይና የምድር አይነት ለውጥ ነው ያለው። ያን ተከትሎ የተለያዩ የአማራ ህዝብ አንቂ የሚባሉ ሰዎች ሁሉ እየተሳደዱ ያለበት ሁኔታ ነው ያለው እና በቀጥታ አሁን ከሰኔ 15 በኋላ ያንን ሽፋን ተደርጎ
የተለያዩ ብቀላዎች ነው እያየን ያለ ነው እንጂ ምንም አይነት የሚታሰረው ሰው የሚሳደደው ሰው ምን እንዳጠፋ ምን እንደተደረገ ያለምንም ያ ብቻ እንደ ሽፋን እየተደረገ ብዙ ሰዎች እየተጠቁ ህዝቡም እንደ ህዝብ በነፃነት እያወራ አይደለም አሁን ባለው ሁኔታና ስለዚህ ያንን ነፃነቱን ተገፎ ያለበት ሁኔታ ነው ያለው ወጣቱም ነዋሪውም በጣም በተረጋጋ ሁኔታና በሰላም እየኖረ ነው ግን ፖለቲካሊ ሆነ ያለው እንቅስቃሴ በጣም ትክክል ያልሆነ ነገር ነው ያየነው ያለ ነው ህዝቡ በጣም የተረጋጋ ህዝብ ነው ያለው ግን ፖለቲካሊ ግን ትክክል አይደለም እየተከናወነ ያለው ለምሳሌ እንደ ባህር ዳር ብንወስድ በግልጽ የሚታይ የፌደራል ጣልቃ ገብነት አለ በመንገድ መከላከያ አለ ከሰኔ 15 በፊት ያልታየ ግን በአሁኑ ሰዓት መከላከያ ይንቀሳቀሳል የተለያየ አፈናዎች አሉ ሶ ይሄ በተቻለ መጠን ከሰኔ 15 በፊት ወደ ነበረው ህዝቡ ሰላም ነው የሚፈልገውና ያንን አይነት ሰላም እንዲጣበቅልን እንፈልጋለን አሁን አዲፓ ማድረግ የሚገባው ነገር ከሌሎች ጋር መስራት ያለበት ነገር ካለ እየሰራ በተለይ ህዝቡ ነው ማዳመጥ ያለበት ፖለቲካ ማለት ነው እኛ ፖለቲካ እየተጫወትን አይደለም ፖለቲካ እየተጫወተብን ነው ማለት ይቻላል በቃ ሙሉ በሙሉ መገልጸው ማለት ነው ይሄ ነገር አሁንም መጓዝ ያለበት ከሰኔ 15 በኋላ እኛ ከሰኔ 15 በኋላ ሀዘን ላይ ነን ፖለቲካውን ማራመድ አልቻለንም እኛ የተከሰተውን ችግር በማብላላት ሳይሆን ስላለፈው ካለፈው ተምረን ራሳችን መለወጥ አለብን ያማራ ህዝቦች ማለት ነው እኛ እኮ ስለ ሀገራችን ብቻ ስለምንቆም ነው እስካሁንም ድረስ አንድ ኢትዮጵያ ብለን ስለቆምን እንጂ አንድ አማራ ብለን ብንቆም ኑሮ ከማንም በላይ ሀገሪቱን መምራት አሁንም እየመራ ነው ሀገሪቱን መምራት የሚችል ሰው አለን የተማረም ዜጋ ስላለን ማለት ነው ፋቲ ኖርባቸው ማይኖርባቸው ዝም ብሎ ማሰር ነው አሁን የታያዘው እነዚህ ሰዎች ደግሞ ቢኖሩ በተለይ ለአማራ ህዝብ የሚጠቅሙ የሚያነቁ ሰዎች ናቸው የተሰውተንም ሰዎችም አላማ ምናልባት አንግበው ያዙት ጥግ ድረስ ከዚህ በኋላ ያሉ ሰዎች ጥግ ያደርሳሉ ተብሎ የሚታሰቡ ሰዎች ናቸው አሁን የዛ አጥፊ ናቸው ተብለው ሊሆን ይችላል አላቀም ምክንያቱም ምንም ባልታወቀ ሁኔታ ሰዎች እየታሰሩ ነው የነዚህ ሰዎች መታሰር ደግሞ የበለጠ የተሰውተን ሰዎች ግብ እንዳይደርስ ግብ እንዳይመታ ህዝቡ አንድነቱን እንዳይጠብቅ የሚያደርግ ነው ብየ ነው ማምነው የመጀመሪያ ለምንም ቅድመ ሁኔታ በየቦታው የታሰሩ የአማራ አንጫዎችን መፍታት መቻል አለባቸው ጀነራሎቹ መፍታት መቻል አለባቸው የወጣት ማህበራት እንደፈለጉ ተንቀሳቅሰው ከህዝቡ ጋር ተገናኝተው የህዝቡን ችግር እንዲቀርፉ መፍቀድ መቻል አለባቸው የክልሉ የጸጥታ ኃይል ከሚጠበቀው ከሚታሰበው በላይ መጠናከር መቻል አለበት የክልሉ የጸጥታ ኃይል ህዝብን የሚጠብቅ ተሻግሮ ማንንም የሚነካ ሳይሆን ህዝብን የሚጠብቅ ኃይል ያስፈልጋል ይሄንን አዴፓ ማረከ ቻለ ቢያደርግ የተሻለ ይሆን ከዛ ውጭ አዴፓ ቢችል ለአማራ ህዝብ የሚጠቅም ሰዎችን ወጣቶች ምሁራንን በመዋቅሩስ ቢያስገባ የፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በተጠረጠሩበት ሽብር ወንጀል ክስ በገንዘብ ዋስ እንዲለቀቁ ለፌደራል ፖሊስ ወንጀል ምርመራ ቢሮ ቢያዝም ተጠርጣሪዎቹ አለመለቀቃቸው ተገልጿል። አዋይ መለሰ ደሳለኛ እንዳርጌና ደሴ ይሳቅ በተከሰሱበት የሽብር ወንጀል ክስ ጉዳይ ተከሳሾች ለዋስትና እያንዳንዳቸው 6000 ብር ያስያዙ በመሆናቸው ከእስር እንዲለቀቁ የፌደራል የመጀመሪያ ፍርድ ቤት አራዳ ምድብ ችሎት አዟል። ተከሳሾች ዋስትና መብታቸው ተጠብቆ ከእስር እንዲለቀቁ ፍርድ ቤቱ ቢያዝም የዜና እስከ ተጠናቀረበት ጊዜ ድረስ እንዳልተለቀቁ ከቤተሰቦቻቸው ያገኘነው መረጃ መላክቷል። በተመሳሳይ አድማስ መሐመድና ታደሰ አበዛ በተከሰሱበት የሽብር ወንጀል ተከሳሾች ያንዳንዳቸው 8000 ብር ዋስትና ያስያዙና እንዲለቀቁ በፍርድ ቤት የተወሰነ ቢሆንም የዜና እስከ ተጠናቀረበት ጊዜ ድረስ ግን ፖሊስ እንዳልፈታቸው ያገኘነው መረጃ መላክቷል። አቶ ኡስማን መሐመድም በተከሰሱበት የሽብር ወንጀል ፍርድ ቤቱ በ10000 ብር ዋስትና ከእስር እንዲለቀቁ ቢወስንም ዜናውን እስካጠናቀርንበት ጊዜ ድረስ እንዳልተፈቱ ቤተሰቦቻቸው ገልጿል። ተከሳሾቹ ሐምሌ 16 ቀን ፍርድ ቤት ቀርበው የዋስትና መብታቸው የተፈቀደና ሐምሌ 17 ዋስትና ሲዘው ከእስር እንዲለቀቁ የሚያዝ ደብዳቤ እንደተጻፈ ለማወቅ ችለናል። የፌደራል የፍትህ አካላት በጋራ የሚሰሩበት መመሪያ ቢኖርም በተለይ ፖሊስና አቃቤ ሕግ ዜጎች በወንጀል ሲጠረጠሩ በጋራ የሚሰሩበት የጥናት ሰነድ እንዳለ መረጃዎች አመላክታሉ። በመሆኑም አቃቤ ሕግና ፖሊስ ምርመራ እንዴት መመራት እንዳለበትና ማስረጃ ምርመራ ሳይኖር ፖሊስ ሰዎችን የሚያስርበት መንገድ አቃቤ ሕግና ፖሊስ በቅንጅት እየሰሩ አለመሆናቸውን አመላካች እንደሆነም
አስራት ያነጋገራቸው የህግ ባለሙያዎች ተናግረዋል። በአዲሱ አሰራር ፖሊስ እና አቃቢ ህግ በፌደራል ያለው ማለት ነው። ፖሊስ እና አቃቢ ህግ አብረው ነው የሚሰሩት ማለት አቃቢ ህግ ምርመራ በእያንዳንዱ የምርመራ ክፍል አቃቢ ህጎች አሉ። የፌደራል አቃቢ ህጎች ይቀመጣሉ። ምርመራቸውን የሚያከናውኑትም ወንጀል ተፈጸመብኝ ብሎ የሚመጣ አካል ካለ የተፈጸመው ወንጀል መጀመሪያ የተፈጸመው ድርጊት ወንጀል ነው አይደለም አብረው ያጣራሉ። ከዚህ ደግሞ ሲቀጥል ምርመራው እንዲቀጥል አቃቢ ህግ ነው ዞሮ ዞሮ ሊመራ የሚችለው። አቃቢ ህግ የፌደራል አቃቢ ህጎች ፍትህ ጽህፈት ቤት የሚባል አለ። የፍትህ ጽህፈት ቤት አቃቢ ህጎች የፌደራሎች አሉበት በየክፍለ ከተማው በየምድባቸው እያንዳንዱ ምርመራ ጣቢያ ያለበት ጋር ይሄዳሉ፣ በተራ እንትን ይላሉ። ይሄ ነው አቃቢ ህግ ይቀመጣል። የአቃቢ ህግ መቀመጡ እዛ እንትን ለማለት አይደለም፣ የፖሊስን እዛው መዝገብ ለመስራት ወይም ደግሞ ያለውን ይሄ መዝገብ ወደ ከፖሊስ ወደ አቃቢ ህግ ሲመጣ ያለውን ጊዜ ለመቆጠብ አይደለም። በዋናነት ምንድን ነው ዞሮ ዞሮ አቃቢ ህግ መጨረሻ ላይ ስለሆነ በምርመራ በወንጀል ምርመራ ውስጥ መዝገቦች ላይ አቃቢ ህግ ስለሆነ የበላይ ወሳኝ ከወዲሁ ነገሮችን ከእንጭጩ ለመቅጠፍ ነው ዋናው አላማው። በቃ እዛው መብት እንዳይጣስ፣ ሰዎች አላግባብ እንዳይታሰሩ፣ አላግባብ የታሰረ ሰውም ካለ ወይም የተያዘ ሰው አቃቢ ህግ በሌለበት ሳለ ለምሳሌ የሆነ ለስብሰባ ወይ ሌላ ነገር ሊወጣ ይችላል። የተያዘ ኢሚዲየት አቃቢ ህግ እዛው ቦታው ይደርሳል። እነኚህ ነገሮች አቮይድ ለማድረግ ነው፣ ህገ ወጥ ነገሮችን አቮይድ ለማድረግ ነው አቃቢ ህግ እዛ እንትን ያለው። ባለው አሰራር እንደዛ ነው። አሁን በተግባር ይሄ አሁን ያልኩሽ ነገር በተግባር እየተደረገ ነው ወይ የሚል ጥያቄ ልታነስ ይችላለሽ። አይዳውት እኔም ምናልባት በዚህ በጥብቅና ሙያው ሲሄድ አንዳንድ የዙ የደንበኞቻችን ጉዳይ ለመከታተል ስንሄድ አንዳንድ መዝገቦች አቃቢ ህግ አውቆታሉ ብለን ስጠይቅ አይ ገና አልሰጠናቸውም የሚባል ነገር አለ። ይሄ ከአሰራሩ ጋር ስታስቢ ምናልባት በስነ ስርዓት ህጉ የተቀመጠ ላይሆን ይችላል። ነገር ግን ከአሰራር አንጻር ስታየው ትክክል አይደለም። እኔ ኦብዘርቭ አረኩባቸው አሁን ከወጣው በኋላ እኔ ኦብዘርቭ ካረኩባቸው አብዛኛውን ማለት ይቻላል አሁን በተቀመጠው ቅድም በነገሩሽ አቃቢ ህግና የፖሊስ ግንኙነት በዚህ መሰረት እየተሰራ ነው ብዬ መናገር አልችልም። የህግ ባለሙያዎቹ ማስረጃ ምርመራ ሳይደረግ ፖሊስ ዜጎችን በቁጥጥር ስር ከዋለ በኋላ ተጠርጣሪ ግለሰቦችን ፍርድ ቤት ሲያቀርብ ማስረጃ ላጣራ ተብሎ የሚጠይቀው የጊዜ ቀጠሮ ከህግ ውጭ ያለ አሰራር ነው ብለዋል። አንድ የተጠረጠረ ሰው ለመያዝ በመጀመሪያ ደረጃ የፍርድ ቤት የመያዣ ትዕዛዝ መውጣት መቻል አለበት፣ ፖሊስ ማውጣት አለበት። ያንን ይዞ ነው አንድን ሰው ሊይዝም የሚችለው ማለት ነው። ይህም ሲሆን ደግሞ እንደተገለጸው በቂ ጥርጣሬ መኖር መቻል አለበት፣ ያንን ሰው ለመያዝ ማለት ነው። በቂ ማስረጃ ለተፈጸመው ወንጀል በቂ ሊሆን የሚችል ማስረጃ ወይም ደግሞ በቂ ጥርጣሬ መኖር መቻል አለበት። ይሄ በሌለበት ሁኔታ ግን ፖሊስ የሚይዝ ከሆነ ወይም የጸጥታ አካል ይህን አንድን ተጠርጣሪ ይሄ በሌለበት ሁኔታ ዝም ብሎ የሚይዝ ከሆነ ይሄም ተገቢ አይደለም ነው። ምክንያቱም እዚህ ጋር ጥሰቶች ይፈጸማሉ ማለት ነው። አንድን ሰው ዝም ብሎ ሄዶ ፖሊስ ወይም የጸጥታ አካል ይዞ ወደ እስር ቤት የሚያስገባበት ምንም የህግ አግባብ የለም። ያለ ፍርድ ቤት ትእዛዝ የሚያዝባቸው መንገዶች ይኖራሉ። አንዳንድ ጊዜ እነዚህ ፍላግራንት ኦፌንስ ምናምን የሚሏቸው በኤክሰፕሽን ደረጃ ማለት ነው። ከዛ ውጭ ግን የተጠረጠረ አካል በቂ ጥርጣሬ መኖር አለበት። የፍርድ ቤት መያዣ ትእዛዝ ይዞ ሄዶ ነው መያዝ የሚችልበት አግባብ ማለት ነው። ዋናው ኮንሴፕት እዚህ ላይ ምንድን ነው? ህጉ የሚለው አሰራሩም የሚለው ምንድን ነው? ማስረጃ መር ምርመራ ወይም ደግሞ ኢንቴሊጀንሲ ቤስድ ኢንቨስቲጌሽን የሚለው ማስረጃ መር ምርመራ መጀመሪያ ሰውን ከማሰርሽ በፊት ማስረጃ መሰብሰብ መረጃ አይደለም። መረጃ ማለት ከሌ ወንጀል ፈጽሟል ወይም ደግሞ እዚህ ቦታ የሆነ ተፈጽሟል ዝም ብለሽ ልትባይ ትችላል። እሱ ከማሰረሽ በፊት እንትን የምትል ነገር ግን ማስረጃ መር ምርመራ ነው። ማስረጃ መር ምርመራ ማለት እንትን ኮንሴፕቱ እንትን ነው፣ ሰፊ ነው። ስለዚህ ፖሊስ ወይም ደግሞ ምርመራ አጣራለሁ የሚለው አካል በህግ ስልጣን የተሰጠው አካል ምርመራ ከመጀመሩ በፊት ማስረጃ ማሰባሰብ አለበት። አለበለዚያ ግን ሰውን ሰብስበሽ ጎትተሽ ወስደሽ ማስረጃ ላጣራ ብለሽ ጊዜ ቀጠሮ አሁን እንደሚታየው የኢትዮጵያ አጠቃላይ እንደ ሀገር ያለው ችግር ምንድን ነው? በምርመራ ላይ የምናየው ችግሮች ምንድን ነው? ሰው ከታሰረ በኋላ ምርመራ ለማጣራት ጊዜ ይሰጠኝ ይባላል። ፍርድ ቤቶቻችንም ያው ፖሊስ የሚያቀርብላቸውን ነገር ይሰማሉ፣ ያሉ ጊዜ እንትን ይላሉ። ዞሮ ዞሮ ምርመራ ለመጀመር ዋናው ነጥብ ማስረጃ መር ምርመራ መሆን አለበት። ኢንተለጀንሲ ቤዝድ ኢንቨስቲጌሽን የምንለው ማለት ነው። ስለዚህ ይሄ ነው። አለበለዚያ ግን ማስረጃ በቂ ማስረጃ ወይም ደግሞ ማለት የሚያመላክት ማስረጃ ሳይዝ ወደ ምርመራው ቢገባ ፖሊስ ዞሮ ዞሮ ምንድን ነው የሚሆነው?
ሰውየውን ያስረና ይሄን ሰራለሁ ጊዜ ቀጠሮ ይሰጠኝ እየተባለ ተደጋጋሚ ጊዜ ቀጠሮ እየተጠበቀ በአንድ በኩል ወንጀል ተፈጽሟል ብለሽ የሌላን የመንግስትን ወይም ደግሞ የሌላን ግለሰብ መብት አስከብራለሁ እስቲ የዚህኛውም ሰውዬ የተጠርጣሪ የተባለው መብቱ እየጣሽበት ነው በዚህ ከሆነ ስለዚህ የመብት ባላንስ እንዲመጣ የመብት ባላንስ በሁለቱም በተጎጂ በተባለውም ተጠርጣሪ በተባለውም መብት የመብት ጥሰት ባላንስ የመብት ጥሰት እንዳይፈጠር ባላንስ ለማድረግ ፖሊስ ወይም ደግሞ ምርመራውን የሚመራው አካል በቅድሚያ ማድረግ የሚገባው ነገር አለ ያ ነገር ምንድነው ማስረጃ ያ ተጠርጣሪ የተባለው መጀመሪያ ወንጀል ስለመፈጸሙ ማስረጃ መያዝ አለበት ሁለተኛ ደግሞ ያንን ወንጀል የተባለውን ወንጀል የተጠረጠረው ግለሰብ ስለመፈጸሙ የሚያመላክት ማስረጃ ፖሊስ መያዝ አለበት ከዚህ ውጪ ግን የሚይዘው ህገወጥ ስር ነው ከዚህ ውጪ ከሆነ ህገወጥ ስር ነው ማስረጃ ሳታሰባስቢ ገና ፍርድ ቤት ወስ ቀርቤ ጊዜ ቀጠሮ ጠይቄ ማስረጃ አሰባስባለሁ የሚል እስር ከሆነ ይህ ህገወጥ ነው በህግም ክልክል ነው ከሰኔ 15ቱ ክስተት ጋር በማያያዝ እንዲሁም የአማራ ብሔራዊ ንቅናቄ አብን አባል ናችሁ በማለት በነቀምት አንገርጉትን ከተማ ታስረው የነበሩ የአማራ ተወላጆች በዋስ ተፈቱም ምንም እንኳን ያለ ጥፋታቸው ቢታሰሩም በመፈታታቸው መደሰታቸውን ቤተሰቦቻቸው ተናግረዋል ሪፖርተራችን ትዝታ ወንድሙ በስልክ አነጋግራቸዋለች አሁን ያለው ነገር ያው ትላንትና ያው አፍሪካ አካባቢ የታሰሩት 35 የአማራ ተወላጆች ተፈተዋል ጉዳያቸው ምንም አስካው ምንም አስተያየት ምንም ማለት የተመረመረ ነገር የለም ግን ወደ ፍርድ ቤት ማላቀረባቸውም እዛው ፖሊስ ጣቢያ ነው ማስረጃ እንፈልጋለን ከእናንተ ያሏቸው ፎቶግራፍ ወሰዱ አሻራ ወሰዱ ከሁለት ሳምንት በኋላ እንደገና መጡ ምንም ነገር ጥያቄ የለውም ምንም ነገር ልጆችም ከምንም አይነት ወንጀል ነፃ ናቸው ልጆቹ ከዚህ በፊትም ምንም አይነት ወንጀል የላቸውም በአማራነታቸው ብቻ ስለሚቆረቆሩ ብቻ ነው ተመርተው የታሰሩት አሁንም ምንም ወንጀል አላገኙባቸውም ዝም ብለው ነው አሁን የፈቷቸው ከአሁን በኋላ በሚታረጉት እንቅስቃሴ የሆነ ጥፋት ካገኘንባቸው መልሰን ማስራችሁ እንችላለን ብለን የማስፈራራት እንትን ነው እንጂ ምንም ዋስ የሚያስፈልገው ጉዳይም አይደለም ምክንያቱም ምንም አያጥማስ የለባቸውም ልጆቹ የደቡብ ኢትዮጵያ ህዝቦች ንቅናቄ ደኢህዴን የሐዋሳ ከተማ አስተዳደርን ጨምሮ የሲዳማና የሃዲያ ዞን ከፍተኛ አመራሮችን ከኃላፊነት ማገዱን አስታወቀ ንቅናቄው ሐምሌ 18 ቀን 2011 ዓ.ም ባወጣው መግለጫ ከፍተኛ የሥራ ኃላፊዎቹ ከሥራ መታገዳቸውን ገልጿል። ሰሞኑን በሐዋሳ ከተማና በሲዳማ ዞን የገጠር አካባቢዎች በተከሰተው ግጭት የራሳቸው ሚና ነበራቸው በሚል የሐዋሳ ከተማ አስተዳደርና የሲዳማ ዞን አመራሮች ከሥራ መታገዳቸውን ድርጅቱ አስታውቋል። በሃዲያ ዞንም ተመሳሳይ እንቅስቃሴዎች በመስተዋላቸው የማገድ እርምጃ እንደተወሰደባቸው ደኢህዴን አስታውቋል። ደኢህዴን በተጨማሪም በከፋና በወላይታ ዞኖች ተመሳሳይ ድርጊቶች እየተስተዋሉ መሆኑን በመጥቀስ የሕግ ተጠያቂነትን የሚያስከትሉ መሆናቸውን ማሳሰቡን ድርጅቱን ጠቅሶ የደቡብ ሬዲዮና ቴሌቪዥን ዘግቧል። በመጨረሻም የውጭ ዜና ትራምፕ ድምጽን በድምጽ የመሻር መብታቸውን ተጠቅመው ለሳውዲ አረቢያ የጦር መሳሪያ ሊሸጡ መሆኑ ተነገረ። ፕሬዚዳንት ዶናልድ ትራምፕ ድምጽን በድምጽ የመሻር መብታቸውን ተጠቅመው ለሳውዲ አረቢያና ለተባበሩት አረብ ኤሚሬቶች 8.1 ቢሊዮን ዶላር የሚያወጣ የጦር መሳሪያ ሽያጭን አጽድቀዋል። ሴኔቱና የተወካዮች ምክር ቤት የጦር መሳሪያዎቹ እንዳይሸጡ እገዳ የጣለ ቢሆንም ፕሬዚዳንት ትራምፕ የሴኔቱና የምክር ቤቱ ውሳኔ አሜሪካ በዓለም ላይ ያላትን ተፎካካሪነት ይቀንሳል፣ ከወዳጅ ሀገራት ጋር ያላትን ግንኙነትም ያሻክራል ብለዋል። አንዳንድ የኮንግረስ አባላት የጦር መሳሪያዎቹ በየመን ንጹሃን ዜጎች ላይ ጉዳት ያስከትላሉ ሲሉ ስጋታቸውን ገልጸው ሳውዲ አረቢያ በየመን በሚደረገው ጦርነት ባላት ተሳትፎና በጋዜጠኛ ጀማል ካሾጊ ግድያ አጥብቀው ኮንነዋል። የሪፐብሊካኑ መሪ ሚች ማኮኔል ሴኔቱ ትራምፕ ድምጽን በድምጽ የመሻር መብታቸውን ተጠቅመው ውድቅ ያደረጉትን ውሳኔ መልሶ ለመሻር በቀጣይ ቀናት ድምጽ ሊሰጥ ይችላል ብለዋል። የፖለቲካ ተንታኞችም ትራምፕ ድምጽን በድምጽ የመሻር መብታቸውን ተጠቅመው ውድቅ ያደረጉትን ውሳኔ መልሶ ለመሻር በሴኔቱ 2/3 ድምጽ መኖር አለበት ብለዋል። ትራምፕ ወደ ስልጣን ከመጡ ወዲህ ድምጽን በድምጽ የመሻር መብታቸውን ሲጠቀሙ የአሁኑ ለ3ኛ ጊዜ መሆኑን ቢቢሲ በዘገባው አመላክቷል።
ተመልካቾቻችን ከአማራ ሳተላይት ሬዲዮና ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለቱ ዜናችን የተከታተላችሁትን ይመስል ነበር። አስራት ቴሌቪዥን ከሳተላይት የቴሌቪዥን ስርጭቱ በተጨማሪ ከስር በምትመለከቱት የማህበራዊ የመገናኛ ዘዴዎችም ፕሮግራሞቹንና ዜናዎቹን ወደ እናንተ ያደርሳል፣ መከታተል ይቻላል። በረከት ይሽዋስ ነበርኩ።